ሞተሩን ጨምሮ ሙሉ በሙሉ አገር ውስጥ ባሉ ጥሬ እቃዎች በመጠቀም በኢትዮጵያውያን ባለሙያዎች ተሰርቷል የተባለው የፍራንኮን ኤቲ አውቶሞቲቭ የጭነት ተሽከርካሪ ለውጭ ገበያ መላክ መጀመሩ ተነግሯል። የኢፌዴሪ የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት በኤክስፖርት ስራ ላይ ከተሰማሩ ኩባንያዎች አንዱ ከሆነው ፍራንኮን ኤቲ አውቶሞቲቭ ጋር በመሆን ሙሉ በሙሉ እዚሁ ሀገራችን ውስጥ የተመረተው የጭነት ተሽከርካሪ ነው ወደ ጎረቤት ሀገራት መላክ መጀመሩን ያስታወቀው። መሰሎቹ ተሽከርካሪዎች ለሀገር ውስጥ ገበያ መቅረብ ከጀመሩ 3 ዓመታትን ማስቆጠራቸውን በዚሁ ጊዜ ሰማን ሲሆን ፍራንኮን ኤቲ አውቶሞቲቭ ደግሞ ወደ ተሽከርካሪ ማምረት ስራ ከገባ 5 ዓመታት ሆኖታል ተብሏል። በእነዚህ ዓመታትም የተለያዩ የተሽከርካሪዎች አካላትን ከውጭ በማስመጣት ከማምረት አልፎ አሁን በከፍተኛ የውጭ ምንዛሬ ከውጭ ገባ የነበረውን ሞተር ጨምሮ ሁሉንም የተሽከርካሪ አካላት እዚሁ በኢትዮጵያውያን ባለሙያዎች በሀገራችን ጥሬ እቃ ብቻ እያመረተ እንደሚገኝም የፍራንኮን ኤቲ አውቶሞቲቭ ባለቤት ፍራንቼስኮ ቪሎኒ ለአዲስ ነገር ተናግረዋል። ራይት ናው እዚሁ ሞተሩን ማምረት ጀምረናል ሙሉ በሙሉ እና ይህንን ሞተር ስናመርት አሁንም ደግሞ የምንለው ማንም ከውጭ የመጡ ቴክኒሽያን ወይም ሌላ በሰፖርቲንግ ደረጃ የመጣ ማንኛውም ሰው የለም እና በዚህ ደግሞ በእኛ በሀገራችን እንትኖች ቴክኒሽያኖች በጣም ሀፒ ነን እና በጣም ደስተኞች ነን። በጣም ዊ አር ፕራውድ ኦፍ ዴም። በዚህ መሰረት ድርጅቱ የመጸዳጃ ቤት ፍሳሽ መምጠጫና ብትን ሲሚንቶ መጫኛ ተሽከርካሪዎችን ጨምሮ ከ85 እስከ 430 የፈረስ ጉልበት ያላቸውን በአጠቃላይ 11 አይነት ተሽከርካሪዎችን እንደሚያመርት ሰምተናል። ከኬንያ ብሔራዊ የመንገድ ባለስልጣን የፍቃድ ማረጋገጫ ያገኘው ይህ ድርጅት እንደመጀመሪያ ወደ ኬንያ አንዱን የጭነት ተሽከርካሪ በ41,500 ዶላር ወይም በወቅቱ የምንዛሬ ዋጋ ከ1.3 ሚሊዮን ብር ባነሰ ዋጋ መላክ መጀመሩንና በቀጣይም ወደ ሌሎች ጎረቤት ሀገራት ማለትም ወደ ሶማሊያና ሩዋንዳ ምርቶቹ እንደሚልክም ተነግሮናል። ቱሉ ሞዬ ጂኦተርማል ኦፕሬሽንስ የተሰኘውና መሰረቱን በሀገራችን ያደረገው ኩባንያ በአርሲ አካባቢ ለሚሰራው የኃይል ማመንጨት ስራ ከኬንያው ኤሌክትሪክ ሲቲ ጀነሬቲንግ ካምፓኒ ጋር በጋራ ለመስራት የሚያስችለውን የመግባቢያ ሰነድ ተፈራርሟል። ከጂኦተርማል ወይም ከመሬት ስር እንፋሎት ከሚገኝ የኃይል ምንጭ ኤሌክትሪክ ኃይልን በማመንጨት ለመንግስት ለመሸጥ ታስቦ በፈረንጆቹ 2017 የተቋቋመው ቱሉ ሞዬ ጂኦተርማል ኦፕሬሽንስ በአርሲ አካባቢ ኢተያ በሚባል ቦታ ለሚሰራው ለዚሁ ፕሮጀክት የቁፋሮ ስራ ነው ስምምነቱን የተፈራረመው። በስምምነቱ መሰረትም 70% የኬንያ መንግስት ድርሻ የሆነው የኬንያው ኤሌክትሪክ ሲቲ ጀነሬቲንግ ካምፓኒ የፕሮጀክቱን የቁፋሮ ስራ እንደሚያከናውን ሰምተናል። በኢትዮጵያ የመጀመሪያው የግል ኤሌክትሪክ ኃይል አመንጪ ኩባንያ ነው የተባለለት ቱሉ ሞዬ ጂኦተርማል ኦፕሬሽንስ በአራት ምዕራፎች 500 ሜጋዋይት የኤሌክትሪክ ኃይልን ከእንፋሎት የኃይል ምንጭ በማመንጨት ለሽያጭ እንደሚያቀርብም ነው ያመለከተው። በመጀመሪያው ምዕራፍ 50 ሜጋዋይት የኤሌክትሪክ ኃይልን ለማመንጨት ለሚያስችለው ስራም 270 ሚሊዮን ዶላር ፈሰስ እንደሚያደርግ እንዲሁም ይህ የመጀመሪያው ምዕራፍ ስራን በ3 አመት ጊዜ ውስጥ እንደሚጠናቀቅ ተገልጿል። አጠቃላይ ስራውን በፈረንጆች 2025 እንደሚጠናቀቅ ይጠበቃል ተብሏል። በስካሁኑ ስራም 200 የሚሆኑ የአካባቢው ነዋሪዎች የስራ እድል አግኝተዋል መባሉን የዘገበችው ታምራይት ወልዱ ናት።